ሰላም ጤና ይስጥልኝ። እንደምን አለ? ሰላም ሰላም፣ እንዴት ናቸው? እግዚአብሔር ይመስገን። እንግዲህ ለተከበረው ለተወደደው ቡና ሲኒማ ቤተሰብ አንድ መረጃን እንድታካፍልልን እንፈልጋለን እና ይህም መረጃ ደግሞ ከዚህ ቀደም የኢትዮጵያ ብሔራዊ ቡድን ተጫዋች እንዲሁም የባህር ዳር ከነማ ተጫዋች አለልኝ እንግዲህ ራሱን በማጥፋት ለማይቀረው ለሞት እንደሄደ ይታወቃል። እናም ለመላው የኢትዮጵያ ሕዝብ እንግዲህ ይህ ዜና አሳዛኝ ነበር፣ አስደንጋጭም ነበር እና አንተ ደግሞ የቅርብ ወዳጁ እንደመሆኑ መጠን እንግዲህ ባለልኝ ዙሪያ አንዳንድ መረጃዎች እየተነሱ ይገኛሉ። ከዚህ መካከል ደግሞ ያለልኝ ገዳዮች አመለጡ የሚል መረጃ በስፋት ምሽቱን እየወጣ ይገኛል። ማለት ከእስር ቤት አምልጠው እንደወጡና እንዲሁም ደግሞ አሁን ላይ እንዳልተገኙ እየተንሰራፋ ያለ መረጃ ያለ በፌስቡክም እንዲሁም በቲክታክ እንዲሁም በዩቲዩብ እየወጡ ያሉ መረጃዎች አሉ። ይህ መረጃ ምን ያህል እውነት ነው? አንተስ ጋር ያለው መረጃ ምንድን ነው? መልካም እንግዲህ ወንድሜ፣ ያው በመጀመሪያ ወደ አንተ ሚዲያ ስለጋበዝከኝ ከልብ አመሰግናለሁ። እንግዲህ ያው አለልኝ አዘነ እንግዲህ ያው ከዚህ ቀደም በባህር ዳር እና በኢትዮጵያ ብሔራዊ ቡድን የሚጫወት እንግዲህ ተጫዋች ነው። እንግዲህ ያው እንግዲህ አለልኝ ከዚህ ቀደም ከዛሬ አንድ ወር አካባቢ ከውድ ባለቤቱ ደግሞ ከውድ ፍቅረኛው ጋር የጋብቻ ስነስርዓት እንግዲህ ካደረገ በኋላ ቤተሰብ እንግዲህ በሱ ትዳር መመስረት ደስተኛ አልሆኑም። ቤተሰቡ እናቱም ወንድሙም አባቱም እንግዲህ ለምንድን ነው ይሄን ያደረከው? እሷ ማናት? የምን ዘር ናት? የሚል አንዳንድ እንግዲህ መጠየቅ የሌለባቸው ጉዳዮች አሉና እንደዚህ አይነት ነገሮችን እንግዲህ ጠይቀው አለልኝ አዘነ እንግዲህ ያገባት ልጅቷ እንግዲህ ያው ኦሮሞ ነች። እንግዲህ ለምንድን ነው ኦሮሞ ያገባኸው? በሚል አንዳንድ እንግዲህ ይህ ተቃውሞ ደርሶበታል እና በዚህ የተነሳ ነው እንግዲህ አለልኝ ከቤተሰቡ ጋር የተጋጨው። እንግዲህ እናት በሰዓቱ ይህን ነገር እንግዲህ ያው መክረዋለች። በተለይ ማግባት ያለብህ ከኛ ቤተሰብ ነው፣ ያው አርባ ምንጭ ነው የተወለደው። የአርባ ምንጭ ልጅ እንደሆነ ይነገራል። እዛም አካባቢ እንደተወለደ ይታወቃል። አርባ ምንጭ ነው የተወለደው። እንግዲህ ያው ሙሉ የአርባ ምንጭ ነዋሪ የሚያውቀው አለልኝ ሳይሆን አቢ ብሎ ነው የሚጠሩት እና አብዛኛው የሰፈሩ ሰው እንግዲህ አለልኝ በጣም አስተዋይ በጣም ደግ የሆነ ሰው ነው እና ምንድን ነው የተፈጠረው? ያው ቅድም እንደነሳሁልህ አለልኝ እቺን እንግዲህ ፍቅረኛውን ካገባ በኋላ ያገባው እንግዲህ በቃል ኪዳን ነው እንጂ ኖርማል እንደዚህ ትዳር ምናምን መስርተው እንደዚህ ይሄ እየተጋነነ ምናምን አይደለም። እሱ ጋር ጓደኞቹ ነበሩ፣ የእሷም ጓደኞች ቤተሰብ ነበሩ። እንግዲህ ያን ቀለበት ስነስርዓት ካደረገ በኋላ ነው እንግዲህ በቤተ ክርስቲያን የተፈጸመው። እንግዲህ ከሆነ በኋላ አለልኝ ራሱን አጠፋ የሚል ነገር ነበር የሰማነው በሰዓቱ። እኛም በጣም ነበር ያዘነው፣ እንዴ ምንድን ነው የተፈጠረው የሚል ነገር ነበር በተለያዩ ሶሻል ሚዲያዎች ላይ በስፋት ሲስፋፋ ነበር እና የመረጃ አለልኝ ራሱን አጠፋ ተባለ በሰዓቱ። ነገር ግን አለልኝ ራሱን አጥፍቷል ለሚለው አንደኛ ይሄ አንደኛ አሳማኝ ነገር አይደለም። ምክንያቱም ራሱን ሊያጠፋ አይችልም። ምክንያቱም በጣም የሚወዳት በጣም የሚያከብራት እንግዲህ እንደ አይን ብሬኑ የሚያያት እንግዲህ ፍቅረኛው አለች። ካገባ ወር ነው ማለት ይህን ያክል ራሱን የሚያጠፋበት ደረጃ ላይ አልደረሰም። ምናልባት ያው በቤተሰብ ግፊት ከቤት ተነስቶ በሞተር ምናምን ስራ በሚሰራበት ቦታ ላይ እንደሄደ ሰምቻለሁ። ነገር ግን አለልኝ ራሱን አጥፍቷል የሚል መረጃ ያው በሶሻል ሚዲያዎች ላይ ሲሰራጭ ነበር። ነገር ግን ይሄ ከእውነት የራቀ መረጃ ነው። ይህንን ጉዳይ ደግሞ የአርባ ምንጭ ፖሊስ እንግዲህ የእሱን አሟሟት በተመለከተ እንግዲህ እውነታውን እያጣራ እንደሚገኝ እኔም መረጃውን ለማየት እያለሁ፣ ከዛ ባለፈ ደግሞ አንዳንድ ሰዎች እህትና ወንድሞቹ ናቸው እየገደሉት የሚል አንዳንድ ያልተገባ መረጃዎችን እንግዲህ ሲያሰራጩ ተመልክቻለሁ። ነገር ግን ይሄ አንደኛ አሳማኝ ሊሆን አይችልም። ነገር ግን ጥርጣሬ አለ። ጥርጣሬውን ደግሞ ፖሊስ ነው እየተመለከተ ያለው። ምናልባት ያው በእነሱ በኩል የወጡ አዳዲስ መረጃዎች ካሉ ያው ምናልባት ተከታትዬ መረጃውን ማድረስ ስለሚሆነው። አዎ ልክ ነህ ወንድማችን። እንግዲህ አንድ መረጃ አለ በእርግጠኝነት አለልኝ ራሱን አጥፍቶ ሳይሆን ከኋላ በስተጀርባው የነበሩ አንዳንድ ሰዎች እንደነበሩ ማለት ይሄን ነገር እንዲያደርግ
عندند يجديا مكران يفسمو بتسووش إن دالو أيتها نجرة يجينيال مالت أيتها ورا يجينيال بتلاقي يوم عبر يدرك سوتش أيتها نصرف يجينيال هي مرة جا من يأكل أونتلو أنت لقديو إن دال لك أربعة أنصار يهن قدي بأونت سن الملكات وهي قدي أونتلو وعي ملكها من جديد يا مالت كذي قدام يا لو من بريسة موتني سامونو أتشيلي فكرة يعني أنا براتي من نجار سامي تشالونا عندهم يسوع فكرة يعني أنا أتشيل اللي مني قد اللي من نجار سامي تشالو نا عندنا اللي تزابا من رزق تشالو نجار كم من جاو أهون ونات لما نجار باللين أتجاب بزوج قدام يتشالو وراجو تشالو أهون ونات لما نجار كوراجو مكو تلات هيك فمار له لكنه لكنه عندهم آه سلازي إنجري الناس سومي ترى ترى ولا ميل جنز زابي على جن بوليس ينقل داي ደከመኝ ሰለቸኝ ሳይል መረጃውን እያጣራ ነው የሚገኘው። የእሱን አሟሟት በተመለከተ በስክሪኑ ላይ ከዛ ባለፈው ደግሞ በሚነዳው ሞተር ላይ እንግዲህ ምርመራ እያደረገ ነው ያለው። ከዛም ባለፈ ቤተሰቦቹ ላይ የትና ወንድሞቹ ትላንትና ወዲያ ታስረዋል። ከዚህ ጋር በተያያዘ እንግዲህ እየወጡ ያሉ መረጃዎች በጣም ብዙ ናቸው። አለልኝ የሞተው ራሱን አስፍቶ ነው፣ የገደለችው እናቱ ነች፣ የገደለችው ወንድሙ ነው የሚል አንዳንድ እንግዲህ የተዛባ መረጃዎች በሶሻል ሚዲያ ላይ እየተስፋፋ ነው ያሉና ይሄ መረጃ ደግሞ እና ሊሆን አይችልም። ስለዚህ አየር ላይ ያለው መረጃ ሳይሆን መሬት ላይ ምን አይነት መረጃ ላይ ያለው የሚለው ነገር እንግዲህ እያጠረ ነው የሚገኝ መረጃ አለኝ። ከዚህ ጋርም እንግዲህ ምናልባት ያው ቀደም እንዳነሳውል ፖሊስም ምርመራ ከፍቷል። ይሄን ምርመራ እንግዲህ ልክ እንደጨረሰ ያለውን አጠቃላይ መረጃ አጋራለሁ። ልክ ነው ወንድማችን። እንግዲህ እንዳልከኝ የሟች ሚስት ከዚህ በፊት ፍቅረኛ እንደነበራት ነግረኛል። እናም ደግሞ የሟች ሚስት ፍቅረኛ ደግሞ ከግድያው ጋር ተያያዥነት እንዳለው ነው እየነገርከኝ ያለው። ስለዚህ አንድ ጥያቄ በማስከተል የመጨረሻ ጥያቄ አንድ ጥያቄ ላስከተልልህ ሰፋ አድርገህ እንድትመልሰው ፈልጋለሁ እና ምናልባት ውድ አድማጮቻችንም ይህን ነገር ምናልባት ቢሰሙት ብዬ ማስበው ምናልባት ይች የሟች ባለቤት ሚስት በዚህ ሰዓት ምን አይነት ሁኔታ ውስጥ ትገኛለች? ማለት አሁን ላይ የወጡ ባለው መረጃዎች መሰረት ትንሽ የጤና እክል እንዳጋጠማት አምሮዋ ውስጥ ትንሽ ይሄ ሳይኮሎጂያንስ እንደሚሉ ማለት ይሄ ከፍርሃት ጋር የተያያዘ ነገር ማለት እኔም ላይ እንዲህ አይነት ነገር ይደርሳል እንዲህ አይነት ጉዳት ቢደርስብኝ ይሄ ያለልኝን ሞት አለመቀበሏ እየተነገረ ይገኛል። ማለት ይበልጥ ወደሱ ማለት እሱ እንደሞተ አለማሰብ ላይ እንደሆነችና ብዙ የጤና ችግሮች እንዳሏት እንዲሁም ቤተሰቦቿ ሊያረጋጓት እንዲሁም ደግሞ ወዳጅ ዘመዶቿ ጓደኞቿ ሊያረጋጓት አለመቻላቸው ነው እንግዲህ እየተሰማ ያለ መረጃ የሚያሳየው። እሷም በግል የቲክቶክ አካውንቷ እንዲሁም በፌስቡክ አካውንቷ የተለያዩ ነገሮችን እየለጠፈች እንደሆነ ከአለልኝ ሞት ጋር በተያያዘ ብዙ አይነት ጉዳቶች እንደደረሱባት እንዲሁም ደግሞ ከቤት መውጣት እንደማትፈልግ ብዙ አይነት ነገሮች እየተገለጹ ይገኛሉ። ምናልባት ውድ አድማጫችን እንዲሰሙ ምንፈልገው ይሄን ነገር ነውና ምናልባት ብታደርሰን ይሄን መረጃ መልካም። እንግዲህ ጥሩ ነገር ነው ያነሳልኝ። እንግዲህ ያው ያለልኝ እንግዲህ ባለቤት የሆነችው እንግዲህ የታችን እንግዲህ ያው ያለልኝ ሞት ከሰማች በኋላ እጅጉን ለማመን ነበር የከበዳት። ምክንያቱም አንደኛ በጣም ከሱ ጋር ተነጋግራ አውርታ አብሮ ነበር ያደረውትና በማቅስቱ የነገር ሲፈጠር በጣም ነበር የደነገጠችውና ማለት ለማመን ከብዷታል። አንተ እንዴት ነው በጣም ብትወደውን ሰው በጣም ብታከብረውን ሰው እንግዲህ በተለይ በጣም የልብህ ነው የምትለውን ሰው ባጠገብህ ሲለኝ እንግዲህ የሚሰማውን ስሜት እንግዲህ ይሄ መገመት አያዳግትም። ልክ ነው። ምንድነው እንግዲህ ያው ብዙ ሰዎች ናቸው እንግዲህ በተለያዩ ሶሻል ሚዲያዎች ላይ እንግዲህ ያለልኝ ባለቤት እንግዲህ ራሷን አስፈታለች ሞታለች ከዛ ባለፈ ደግሞ ሆስፒታል ገብታለች እያሉ ትክክለኛ ያልሆነ መረጃ ያጋሩ የሚገኙትና አንደኛ የመረጃ ከሆነ የራቀ መረጃ ነው የተሳሳተ መረጃ ነው። ምንም የገጠማት ነገር የለም ምንም አልሆነችም። አሁንም እሷ ያለችው ሀዘን ላይ ነች። እንግዲህ ከካለልኝ ቤተሰቦች ጋር በመሆን እንግዲህ ራ ተገብሩን እስከማስፈጸም ድረስ ከዛ በተረፈ እንግዲህ ቤተሰቦቹን እያጽናናች እንደምትገኝ ነው እኔ መረጃ ያለኝ። ነገር ግን አንዳንድ ቀደም እንዳነሳው ይሄ በጣም ያልተገባ መረጃ የሚያናፍሱ ለፎሎወርስ እና ለዩቲዩብ ሰብስክራይብ ነው ትክክለኛውን መረጃ ከማድረስ ይልቅ የሐሰት መረጃዎችን እንግዲህ ይሄ በጣም የተዛባ መረጃዎች አሉ አይደል በሶሻል ሚዲያ ላይ እንደዛም ብረቶች የሚያገሩ ሰዎች አሉ። ሲቀጥል ደግሞ ከቤታቸው ጣም ለሚለው ጉዳይ እውነት ነው። ምክንያቱም አንደኛ ሰላ ላይ ነች ልጅቷ በጣም ልቧ ተሰብሯል። ስለዚህ አሁን እሷ አንደኛ ብዙ ማስተካከል ያለባት ነገር አለ። ያው እንግዲህ ፖሊስም
እሷ ላይ እንግዲህ ምርመራ እንደሚከፍትም ጭምር ነው እኔ መረጃ አለኝ። ምክንያቱም አንደኛ ያው ባለቤቱ ነች፣ ነገር ግን ጥርጣሬም አለ። አሁን ሀዘን ላይ ነው ያለችው። ሀዘኑም ልክ አሁን 40 አልደረሰም አይደለ? ስለዚህ 40 ከወጣ ወዲህ አዳዲስ ነገር እንግዲህ ምናልባት እንሰማለን ተስፋ አደርጋለሁ። ነገር ግን እህታችን አሁንም ድረስ ያለችው ከአለልኝ ቤተሰቦች ጋር እያጽናናቸው እንደምትገኝም እኔም መረጃ አለ። መልካም መልካም። ውድ ወንድማችን በመስመር ላይ ገብተህ ስላቀረብክልን ስለሰጠን መረጃ እያመሰገንን፣ ውድ የተከበራችሁ የተወደዳችሁ የቡና ሲኒማ ቤተሰቦች እንግዲህ እንደሰማችሁት ነው የአለልኝ ጉዳይ። በተለየ በሌላ ዜና እስከምንገናኝ ድረስ መልካም ጊዜን ተመኘውላችሁ።